ሸዋሊድ በዓልም እንደ ኢትዮጵያ ሐረሪ ክልል ላይ ነው በጣም የሚከበረው። እንግዶችን ለመቀበል እየተዘጋጀ ነው። ከትላንት ጀምሮ አካባቢውን ሁሉ ነገር እያጸዳ ነው። እንደ ወትሮው ሁሉ ያው ጠዋት ጠዋት በብዙ ፕሮግራሞች ይጸዳሉ። የወትሮው ግን ለየት ያለ ነው። እንግዶችን ለመቀበል ያው ሐረር እንደሚታወቀው የመቻቻልና የሰላም ከተማ ነች። ብዙ ነገሮች ላይ ተባብረን እንሰራለን። ተቻችለን ነው የምንኖረው። እስላም ክርስቲያን ሳንል ሁላችንም በመተባበርና በመቻቻል ነው እየኖርን ያለ ነው። እስካሁን በጸጥታም ዙሪያ አንድም የተፈጠረ ነገር የለም። ያው መልካም ነው ሁሉ ነገር። እያንዳንዳችን ከፖሊስ እስከ ሚኒሻ ከሚኒሻ ደግሞ እስከ ሰላምና ጸጥታ ድረስ ተያይዘን ነው የምንሄደው። ለምን? አንደኛ በፓትሮሊንግ አለ፣ ፓትሮሊንግ በፓትሮሊንግ እየጠበቅን ነው። ሁለተኛ ደግሞ ሰላም ቤተሰብ አለ። በሰላም ቤተሰብ እያንዳንዱ የወረዳው ህብረተሰብ ተደራጅቶ ወንጀልን ይከላከላል። እንግዶችን እንቀበላለን፣ እናስተናግዳለን፣ ቦታ እናሳያለን፣ በፈለጉበት ቦታ እናደርሳለን። አስፈላጊ ሆኖ ከተገኘ የሚፈልጉበትን ቦታ ለማድረስም እንችላለን። ሐረር ከተማ በፍቅር ነው የምትታወቀው። አሁኑም ቀጣይ ናት። አሁኑም በኃይለኛ ያው እየተዘጋጀን ነው። ዲያስፖሪያኑም ለመቀበል ሌላም እንግዳ ለመቀበል ዝግጁ ነን እኛ። ሐረር ሰፊ ሆድ አላት፣ ሰፊ ችሎታ አላት። ከተማችንንም ውብ አድርገን እንግዶቻችንን ለመቀበል ሙሉ ዝግጅት ነው ያደረግነው። ከሰዓትም ጠዋትም ነው እያጸዳንም ያለ ነው፣ እየሰራንም ያለ ነው። አስፈላጊውን ነገር ሁሉ አድርገን እንግዶቻችንን ለመቀበል ሙሉ ዝግጅት ነው ያለን። አሁንም ሐረርን በፊትም ውብ ናት፣ ወደፊትም ውብ እንደሆነች እናስመሰክራለን። በዓሉን ለማስከበር በጽዳትም ሆነ እንትኑ ለጸጥታው አስተማማኝ እንዲሆን ከፍተኛ ጥረት አድርገናል። በዓሉ እስከሚያልፍ ማለት ነው። በህብረተሰቡ ውስጥ እያገዝን በፓትሮሊንግ እየተዘጋጀን ሁላችንም ባለንበት ተሰማራንበት ስራ እስካሁን እያገለገል እንገኛለን። የከተማዋ ሰላም እስካሁን ምንም በሐረር ከተማ ጸጥታ ሰላም ነው ያለው። ከዚህ በተረፈ ያው እኛም በፓትሮሊንጉ ዝግጁ ነን፣ እያገለገል እንገኛለን።